የመጽሐፍ ቅዱስ ክፍል ሐዋርያት ሥራ ምዕራፍ 8 ቁጥር 1 እስከ 8 ያለውን ክፍል አነባለሁ። በዚያን ቀንም በኢየሩሳሌም ባለች ቤተክርስቲያን ላይ ታላቅ ስደት ሆነ። ሁሉም ከሐዋርያት በቀር ወደ ይሁዳና ወደ ሰማርያ አገሮች ተበተኑ። በጸሎትም የተጉ ሰዎች እስጢፋኖስን ቀበሩት። ታላቅ ለቅሶም አለቀሱለት። ሳውል ግን ቤተክርስቲያንን ያፈርስ ነበር። ወደ ሁሉም ቤት እየገባ ወንዶችንም ሴቶችንም እየጎተተ ወደ ወህኒ አሳልፎ ይሰጥ ነበር። ቁጥር 4 የተበተኑትም ቃሉን እየሰበኩ ዞሩ። ፊልጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። ሕዝቡም የፊልጶስን ቃል በሰሙ ጊዜ ያደርጋት የነበረውንም ምልክት ባዩ ጊዜ የተናገረውን በአንድ ልብ አደመጡ። ርኩሳን መናፍስት በታላቅ ድምፅ እየጮሁ ከብዙ ሰዎች ይወጡ ነበረና ብዙም ሽባዎችና አንካሶች ተፈወሱ። በዚያች ከተማ ታላቅ ደስታ ሆነ። አጠገብ ያለውን ሰው ኢየሱስ ሲነገር ታላቅ ደስታ ይሆናል በልል። የስብከቴ ዋና ሐሳብ ክርስቶስን ሰበከላቸው ይላል። በኢየሩሳሌም ከተማ የነበሩ አማኞችን ያልተጠበቀ ስደት ገጠማቸው። እንደ እሳት የሚነድ ነበልባል የሆነ ወጀብ የሆነ ማንም መቋቋም የማይችለው አደገኛ የሆነ ስደት ገጠማቸው። በኢየሩሳሌም ከተማ የነበሩ አማኞች ክርስቲያን የተባሉ በአጠቃላይ የሚኖሩበትንና የሚያገለግሉበትን አካባቢ ለቆ ለመሄድ ተገደዱ። ወንጌላዊ የለ፣ ፓስተር የለም፣ ሐዋርያ የለም፣ ነቢይ የለም፣ ሁሉም ተሰደደ። በኢየሩሳሌም ከተማ የሚኖር አማኝ በአጠቃላይ ከኢየሩሳሌም ከተማ ለቆ ለመውጣት ተገደደ። ወደ ደቡባዊ እስራኤል ይሁዳና ሰማርያ አማኞች በአጠቃላይ ተበተኑ ይላል። በጣም የበረታ ስደት ስለገጠማቸው ግማሽ ወደ ደቡባዊ እስራኤል፣ ግማሽ ወደ ይሁዳ፣ ግማሽ ወደ ሰማርያ ተበተኑ። በእነሱ መበተን ውስጥ የእግዚአብሔር አጀንዳ አለ። ተሰብስበው በአንድ ስፍራ እንዲቀመጡ አልፈለገም ጌታ። ኢየሩሳሌም በጣም አማኞች የሞሉባት፣ ክርስቶስ የተናገረው ተስፋ ቃል ከመፈጸሙ በፊት በይሁዳ፣ በሰማርያ፣ በደቡባዊ እስራኤል ከተማ መስበክ የማይታሰብ ነገር ነው። ወንጌል ሄዶ አያውቅም። ለመጀመሪያ ጊዜ ነው ከስደት በኋላ በኢየሱስ ተከታዮች አማካኝነት ወደዛ ስፍራ የደረሰው። ከስደቱ በፊት የኢየሱስ ተከታዮች አብሮት የነበሩት በአጠቃላይ በኢየሩሳሌም ከተማ ውስጥ ነበረ። ኢየሱስ ያድናል፣ ኢየሱስ ይፈውሳል፣ ኢየሱስ መንገድ ነው፣ ኢየሱስ ሕይወት ነው ብሎ ይሰብኩ የነበሩት። በኢየሩሳሌም ከተማ መወሰን፣ በኢየሩሳሌም ከተማ ብቻ መሆን ይበቃል። ኃይል ከመጣ በኋላ ከኢየሩሳሌም ትወጣላችሁ። ኃይል ከመጣ በኋላ ከሌለው ይሰበራል። ኃይል ከመጣ በኋላ ወደ ሰማርያ ትፈሳላችሁ። ኃይል ከመጣ በኋላ ወደ ይሁዳ ትፈሳላችሁ። ኃይል ከመጣ በኋላ ወደ ደቡባዊ እስራኤል ትፈሳላችሁ። መንፈስ ቅዱስ ይናገረኛል፣ ከዛሬ በኋላ በአንዳንድ ሰዎች ላይ ኃይል ይመጣል። ከሚመጣው ኃይል የተነሳ ብዙ ሰዎች መፍሰስ ይጀምራሉ። ወደ ሰሜን ይፈሳሉ፣ ወደ ደቡብ ይፈሳሉ፣ ወደ ምስራቅ ይፈሳሉ። ይህንን ቃል እየተናገርኩ ነገራችሁ መፍሰስ ይጀምራል። ኃይልን እስክትቀበሉ ድረስ ከኢየሩሳሌም አትውጡ። ለምን? ክርስትና የተጀመረው ኢየሱስ ኢየሱስ የሚል አዋጅ የጀመረው ኢየሩሳሌም ከተማ ውስጥ ነው። ደቡባዊ እስራኤል፣ ሰማርያ፣ ይሁዳ፣ ሌሎች ከተሞች ስለ ኢየሱስ አያውቁም። ስለዚህ ወደ ደቡባዊ እስራኤል ለመሄድ፣ ወደ ሰማርያ ለመሄድ ኃይል ያስፈልጋችኋል። የተነገረው ኃይል እስኪመጣ ድረስ በኢየሩሳሌም ከተማ ቁጭ ብላችሁ የቻላችሁትን እያደረጋችሁ ተቀመጡ። ኃይል ከመጣ በኋላ ግን ትወጣላችሁ ነው። መውጣት በገንዘብ አይደለም። መውጣት በድግሪ አይደለም። መውጣት በሰው አይደለም። መውጣት በሆነ ሰው ድጋፍ አይደለም። እምትወጣው ኃይል ሲኖር ነው። እምትወጣው ኃይልን ስትቀበል ነው። ኃይልን ከተቀበሉ በኋላ ከኢየሩሳሌም ከተማ መውጣት አልፈለጉም። ምክንያቱም ኢየሩሳሌም ከተማ በጣም ይሞቃል፣ ይመቻል። ኢየሱስ ጌታ ነው ለማለት፣ ለመናገር፣ ለማወጅ በጣም ተስማሚ የሆነ ከተማ ነው። ለአገልጋይ ሁሉ የሚስማማ አየር ስለነበረ ኃይልን ተቀብሎ ከኢየሩሳሌም መውጣት ስላልፈለጉ እግዚአብሔር የሚያስለቅቅ ስደት ነው የላከው። አጠገብ ያለውን ሰው ከኃይል በኋላ መቀመጥ የለም በልልኝ። ትቀበላላችሁ የተባሉትን ኃይል ከተቀበሉ በኋላ በኢየሩሳሌም መቀጠል ፈለጉ። ጌታ በሌላ መንገድ መጣ። ኢየሩሳሌምን ትለቃላችኋል። አንዳንድ ጊዜ አበባ ተሰጥቶ ትለቃለ፣ አንዳንድ ጊዜ አቧራ ተበትኖበት ትነሳል። ሁል ጊዜ በክብር አይደለም የምትወጣው። አንተ ስትገፋ ወንጌል ይነሳል። አንተ ስትሰደድ ኢየሱስ ይሰበካል። አንተ ስትገፋ ጌታ ከፍ ይላል። በሱ ውርደት እኛ እንደከበርን በእኛ ውርደት ኢየሱስ ይከብራል። እሱ ቦታ ለቆ እኛ ቦታ እንደያዝን፣ እኛ ቦታ ስንለቅ እሱ ቦታ ያገኛል።
እስኪ አንድ ሰው ጮሆ አሜን ይበል። መስቀል ላይ ኢየሱስ አለቀሰ፣ እኛ ሳቅን። ኢየሱስ ያለ ልክ ወረደ፣ እኛ ያለ ልክ ወጣን። ኢየሱስ የራሱ የሆነውን ቦታ ለቀቀ፣ ሰማኝ፣ የራሱ ያልሆነውን ቦታ ያዘ። ልክ እንደዚሁ አማኞች ለጌታ ስሉ የራሳቸው የሆነውን የሚገባቸውን የኔ ነው ያሉትን ቦታ ሲለቁ ጌታ ይከብራል። መራራውን ስትቀምስ፣ የሚያንገዳግደውን ክብደት ያለውን መከራ ስትሸከም ጌታ የራሱን ስራ ይሰራል። ላንተ ዳቦ አይደለም፣ ላንተ ጫማ አይደለም፣ ላንተ ሙሉ ልብስ አይደለም፣ ላንተ ቤት ክራይ አይደለም። ጌታ ሁሉ ጊዜ ለመንግስቱ ጉዳይ፣ ልጁ ለሞተበት ጉዳይ ቅድሚያ ይሰጣል። ኢየሱስ ለተሰቀለበት ጉዳይ፣ አምላክ የሆነ ጌታ ሰው ሆኖ ለመጣበት ጉዳይ ቅድሚያ ይሰጣል። በሐዋርያት ሥራ ምዕራፍ 8 ላይ እስጢፋኖስ በድንጋይ ተወግሮ ሲሞት ጌታ የራሱን ስራ እየሰራ ነው። ጴጥሮስ እጁና እግሩ ታስሮ በእስር ቤት ሲጣል የራሱን ስራ እየሰራ ነው። ጳውሎስና ሲላስ በገበያ ፊት በአደባባይ ተደብድቦ ደም በደም ሆኖ ወደ ወህኒ ቤት ሲጣሉ የራሱን ስራ እየሰራ ነው። ዮሐንስ በፍጥሞ ደሴት በብርድና በወጀብ እየተመታ በታሰረበት ሰዓት እግዚአብሔር የራሱን ስራ እየሰራ ነበር። ያዕቆብ በሰይፍ ሲገደል ጌታ የራሱን ስራ እየሰራ ነበር። ግማሹ በዘይት ሲቀቀል፣ ግማሹ በእሳት ሲበላ፣ ሌሎች በሰይፍ ሲቆረጡ ጌታ የራሱን ስራ እየሰራ ነበር። አማኞች በሙሉ የኢየሩሳሌምን ከተማ ለቆ ወደ ሌላ ሀገር ሲሰደዱ ጌታ የራሱን ስራ እየሰራ ነበር። እግዚአብሔር ሁሉ ጊዜ ለመንግስቱ ጉዳይ ነው ቅድሚያ የሚሰጠው። አንተ በፈለከው መንገድ ሳይሆን ጌታ በፈለገው መንገድ በዚህ ዓመት ባንተ ላይ ይሰራል። አጠገብ ያለውን ሰው በፈለከው መንገድ ሳይሆን በፈለገው መንገድ ይሰራብሃል። ኢየሩሳሌም ከተማ የነበሩ ሰዎች በአጠቃላይ ከተማውን ለቆ ተበተኑ። ሰማርያ የሚሄድ ወደ ሰማርያ፣ ይሁዳ የሚሄድ ወደ ይሁዳ፣ ወደ እስራኤል ሀገር የሚሄድ ወደ እስራኤል ሀገር፣ ሁሉም ፈለሰ። ከዚህ መሃል በኢየሩሳሌም ከተማ ባለችው ቤተ ክርስቲያን ውስጥ ወንጌላዊ ሆኖ የሚያገለግል ፊልጶስ የተባለ ሰው ወደ ሰማርያ ወረደ ይላል። ወርዶ ምን ቢያደርግ ጥሩ ነው? ክርስቶስን ሰበከላቸው። ከኢየሩሳሌም በስደት ምክንያት ወደ ሰማርያ የወረደው ፊልጶስ በሰማርያ ከተማ በሳምራውያን መካከል ክርስቶስን ሲሰብክ የመጀመሪያ ምዕራፍ ነው። አይሁዳዊ የሆነ ሰው ወደ ሳምራውያን መካከል መግባት አይችልም። በሳምራውያን መካከልና በአይሁዳውያን መካከል ትልቅ ጥላቻ አለ፣ ዘረኝነት አለ። ሳምራውያን የተባሉ ሰዎች አይሁዳውያንን እውነተኛ አይሁዳዊ አይደሉም ብሎ በጣም ይንቁት ስለነበረ በአይሁዳውያንና በሳምራውያን መካከል ከፍተኛ መናናቅ ነበረ። ሳምራውያን የተባሉ ሰዎች ከአይሁዳውያን ወንጌል መስማት አይፈልጉም። ወንጌል መስማት ብቻ ሳይሆን የአገራቸውን ድንበር እንኳን አያስረግጡም። በስደት ጊዜ ከኢየሩሳሌም ከተማ የተነሳ አይሁዳዊ የሆነ ፊልጶስ ግን የሚያስደንቅ ኃይል ይዞ ወደ ሰማርያ ወረደ። ኢየሱስ ከሞት ከተነሳ በኋላ በሰማርያ ወንጌል ሲሰበክ የመጀመሪያ ምዕራፍ ነው። ማንም መርገጥ የማይችለውን ከተማ ፊልጶስ በድፍረት ረገጠ። ገና ወደ ሰማርያ ከተማ እንደገባ ክርስቶስን ሰበከላቸው ይላል። ክርስቶስን ስትሰብኩ የታመመ ይፈወሳል። ክርስቶስን ስትሰብኩ አንካሳ ይዘላል። ክርስቶስን ስትሰብኩ እርኩሳን መናፍስቶች እየጮሁ ይወጣል። አጠገብ ያለውን ሰው ክርስቶስ ስብከቴ ነው በልልኝ። መድረክ ሳይፈልጉ መንገድ ላይ ክርስቶስን የሚሰብኩ ከዚህ በኋላ እንደ እብድ የሚያናግር ኃይል ይመጣል። ቸርች መድረክ ብቻ ላይ ሳይሆን አስፋልት መሃል ላይ ቆሜ ክርስቶስን ትሰብካል። መናኸሪያ ውስጥ ገብተ ኢየሱስን ትሰብካል። ኢየሱስን ለመስበክ ቦታ መምረጥ ታቆማለ። ኢየሱስ ቸርች ውስጥ ብቻ አይደለም፣ ኤርፖርት ውስጥ ኢየሱስን ትሰብካል። መስሪያ ቤት ውስጥ ኢየሱስን ትሰብካል። አራት ኪሎ ላይ ኢየሱስን ትሰብካል። ይሄ ልጅ ምን ነካው? ሮብ ወጥቶ ኢየሱስ ይላል፣ እሁድ ወጥቶ ኢየሱስ ይላል። በኢየሱስ ነው እንዴ የተለከፈው? እዩ የሚባል ሰው የምትሉኝ ሰዎች ካላችሁ ምን መለከፍ ብቻ፣ የእጆቼ መዳፍ፣ የፊቴ ምልክት፣ ሰውነቴ አካሎቼ በሙሉ ኢየሱስ ይላሉ። እስኪ አንድ ሰው ኢየሱስ ይበል። ከዚህ በኋላ እንደዚህ ይሆናል። ትምህርት ቤት አስተማሪው ከማስተማሩ በፊት ሪሱን ኢየሱስ ብሎ ይጀምራል። በጣም ትልቅ አደባባይ የአገር መሪዎች ንግግር ከመጀመራቸው በፊት ኢየሱስ ጌታ ነው ብሎ ይጀምራል። በበረታ ስደት ምክንያት የኢየሩሳሌምን ከተማ ለቆ ወደ ሰማርያ የወረደው ፊልጶስ ለሰምራውያን የክርስቶስን አዳኝነት፣ የክርስቶስን ጌትነት፣ የክርስቶስን ኃይል፣ የክርስቶስን ትንሣኤ በኃይል ሰበከ። በሰማርያ የነበሩ የሰማርያ ከተማ ነዋሪዎች አቴንሽን በአጠቃላይ ፊልጶስ ወደ ሰበከው ወደ ኢየሱስ ሆነ። የሚገርመው ነገር
ፊልጶስ ወደ ሰማርያ ከተማ ገብቶ ክርስቶስን ከመስበኩ በፊት በሰማርያ ከተማ በሳምራውያን መካከል ቦታ ይዞ የተቀመጠ የጣንቋዎች ዋና የነበረ ስሞን የሚባል አስማተኛ ነበር። የፈለገውን ያደርጋል፣ ትውልድ ይከተላል። በአስማት በማጅክ ሰዎችን በሙሉ ያስገርም ነበር። ኃይል ያሳየ አርቲፊሻል በሆነ ኃይል ምሰራ ይመስላል ግን በማይሰራ ምሄድ ይመስላል ግን በማይሄድ ኃይል በሰማርያ ከተማ የሚኖሩ ሰዎችን ያስደምማቸው ነበር። ወደ ሰማርያ ድንገት የገባው ፊልጶስ አንቋዩ ላይ ካለው ኃይል የሚበልጥ ኃይል ይዞ ገባ። አንድ ሰው ጮሆ የእግዚአብሔር ኃይል ይበልጣል ይበል። በ2014 የኔ ፕላን የጣንቋይ ተከታይ የሆኑትን ማዳን ብቻ ሳይሆን ጣንቋዎችንም ጭምር ማንበርከክ ነው። ፊልጶስ ይዞ የገባው የእግዚአብሔር ኃይል በሰማርያ ከተማ የአስማተኛው የስሞን ተከታዮችን ብቻ ሳይሆን ዋናውን አስማተኛ ሲሞንንም ጭምር ነው ያንበረከከው። አስማተኞችን የሚያርበተብት፣ ደጋሚዎችን የሚያንቀጠቅጥ፣ ሟርተኞችን ቦታ የሚያስለቅቅ፣ ገባ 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 የሚያስብል፣ መጣ መጣ የሚያስብል የእግዚአብሔርን ኃይል ይዘህ ትንቀሳቀሳለህ። የእግዚአብሔርን ግሎሪ ይዘህ ትንቀሳቀሳለህ። ይሄ መልክ የኔ ነው ያለ ሰው ካለ ይሁንልህ። ይሄ ይሄ እግዚአብሔር ሁሉ ጊዜ የራሱን ኃይል በምድር ላይ ማሳየት ይፈልጋል። በመረጣቸው ሰዎች አማካኝነት ሆኖ የራሱን ኃይል መግለጥ ይፈልጋል። ብሉይ ኪዳን በሙሴ ዘመን በሙሴ ላይ የነበረው የእግዚአብሔር ኃይልና በጠንቋዮች ላይ የነበረው የአስማት ኃይል መወዳደር ጀመረ። በሙሴ እጅ ላይ ብትር ነበረ። ሙሴ ስጥል ብትሩ እባብ ሆነ። ጠንቋዮች ይህንን አንተ ያደረግከውን እኛም ማድረግ እንችላለን አሉ። እስኪ ሞክሩ ተባሉ። እጃቸው ላይ የነበረውን ብትር ስጥሉ የእነሱም ብትር እባብ ሆኖ መሄድ ጀመረ። ከሙሴም እጅ የወደቀው ብትር እባብ ሆነ። ከአስማተኞችም እጅ የወደቀው ብትር እባብ ሆነ። እንግዲህ አሁን አንደኛው ማን ነው? ሁለተኛው ማን ነው? ለማወቅ ስለሚከብድ ወደ ሁለተኛው ኃይል ደረጃ ተሻገሩ። አሁንም ሁለተኛው ፈተና ይምጣ ሲባል እስኪ የሚውጥ ኃይለኛ ይሁን ተባለ። በሁለተኛው ፈተና የሙሴ ብትር የአስማተኞችን ብትር ዋጠ። የሚያምን ሰው አለ ወይ? ታምናላችሁ ወይ? 2014 እንውጣቸዋለን። ከተናደዱ ይናደዱ፣ ከተበሳጩም ይበሳጩ፣ ከተወራጩም ይወራጩ። እየተበሳጩ እንውጣቸዋለን። እንወርሳቸዋለን ስለማይመቻቸው እንውጣቸዋለን። በኢየሱስ እንውጣቸዋለን። አጠገብ ያለውን ሰው በኢየሱስ ትውጣቸዋለህ በልልኝ። ፊልጶስ ወደ ሰማርያ ከተማ ሲገባ ይዞ የገባው ኃይል የአስማተኛው የስሞንን ኃይል ዋጠ። ወደ ሰማርያ ከተማ እንደወረደ ክርስቶስን መስበክ ሲጀምር ርኩሳን መናፍስቶች መጮህ ጀመሩ። ሽባዎች መተርተር ጀመሩ። አንካሶች መዝለል ጀመሩ። ሰዎች ወደ ጌታ መፍለስ ጀመሩ። ተመልካቾች ሁሉ የሚይዙትን የሚረግጡትን አጡ። ግራ ተጋቡ። ምንድነው የተፈጠረው? እስካሁን ድረስ በአስማተኛው በስሞን ነበረ ስንደነቅ የነበረው፣ አሁን ደግሞ የባሰ መጣል። በሰማርያ ከተማ የሚኖሩ ሰዎች በሙሉ የጠንቋይ ተከታይ ሆኖ ከከረሙበትና ከኖሩበት የኢየሱስ ተከታይ ለመሆን ዘግነት አባልነት መቀየር ጀመሩ። በየጥሻው በየጓዳው የጠንቋይ እግር አጣቢ ለጠንቋይ ሰጋጅ ሆኖ የሚኖረውን ትውልድ ማስለቀቅ ይዘን መውጣት የምንችለው በእግዚአብሔር ኃይል ነው። የአስማተኛው የስሞን ተከታዮች በአጠቃላይ አባልነታቸውን ለቆ ፊልጶስ ወደ ሰበከው ክርስቶስ ተቀላቀሉ። መጨረሻ ላይ አስማተኛው ስሞን ለማየት መጣ። ዙፋኑን ለቆ መቀመጫውን ለቆ ከመጋረጃ ውስጥ ወጥቶ ወደ ሰማርያ ከተማ አደባባይ ሲመጣ ፊልጶስ ኢየሱስን እየሰበከ ነው። ዝም ብሎ ይመለከታል። አስማተኛው ስሞን ሲመለከት ሽባ ይተረተራል። አጋንንት እየጮኸ ይወጣል። ይሄ እሱ ጋር የለም። ሰዎች እጅ አንስቶ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው ይላሉ። ይሄ እሱ ጋር የለም። እኔንም ጨምሩ አላችሁ፣ እኔም የእናንተን ኃይል እቀበላለሁ አለ። እኛ ጋር ያለው ኃይል ያስቀናል። እኛ ጋር ያለው ኃይል ያሸንፋል። እነሱ ጋር ካለው እኛ ጋር ያለው ኃይል ምን ይላል? ይበልጣል። ወደ ሰማርያ ወርዶ ፊልጶስ የሰበከው ኢየሱስ አስማተኛው ስሞንን ብቻ ሳይሆን ከእሱ ጋር አብሮት ሲያገለግሉ የነበሩትን እነ ጴጥሮስን እነ ዮሐንስን ጭምር ነው ያስገረማቸው። ከኢየሩሳሌም ከተማ በፊልጶስ ላይ የሆነውን ድንቅ ለማየት
ቀጥታ ወደ ሰማርያ ከተማ መጡ ይላል። አብሮት ያሉት አብሮት የሚያገለግሉት ከፊሊጶስ ጋር በኢየሩሳሌም ከተማ ባገልግሎት የቆዩ የሚተዋወቁ አብሮ የሚውሉ እነ ጴጥሮስ እነ ዮሐንስም ጭምር በመደነቅ ወደ ሰማርያ ከተማ ወረዱ ይላል። በኢየሩሳሌም ከተማ የነበሩ አማኞች የኢየሩሳሌምን ከተማ ለቆ ወደ ሰማርያ፣ ወደ ደቡባዊ እስራኤል፣ ወደ ይሁዳ ለምን ተሰደዱ ካላችሁ ማቴዎስ ወንጌል ምዕራፍ 10 ቁጥር 23 ላይ ጌታ ኢየሱስ ክርስቶስ የተናገረው ቃል አለ። በአንድ ከተማ ስደት መከራ ሲያበዙባችሁ ወደ ሌላ ከተማ ሽሹ ይላል። ስለዚህ ኢየሩሳሌም ከተማ የሚኖሩ ሰዎች በሙሉ መከራ ሲያበዙባቸው ከተማውን ለቆ ግማሽ ወደ ሰማርያ፣ ግማሽ ወደ እስራኤል፣ ግማሽ ወደ ይሁዳ ሸሹ። ከተማ ትቀይራለህ እንጂ ስራ አትቀይርም። ክርስቶስን ስትሰብኩ ሰይጣን በጣም ይበሳጫል። መበሳጨት ብቻ ሳይሆን ቤታችሁን ሰብሮ መግባት ይፈልጋል። አይመቸውም። በሱ ውስጥ ነው ሰላም ያለው። በሱ ውስጥ ነው ክብር ያለው። በሱ ውስጥ ነው ኃይል ያለው። በሱ ውስጥ ነው ቅባት ያለው። በሱ ውስጥ ነው ህይወት ያለው። ኢየሱስን እየሰበካችሁ ከሰይጣን ጋር መታረቅ አይቻልም። አልነካም፣ አትንካኝ፣ አልደርስብም፣ አትድረስብኝ ተባብለ መኖር አትችልም። ኢየሱስ ስትል ድንበሩን ትጥሳል። ይህንን ክርስቶስን እያወስኩ አጋንንቶች ጮሆ ይወጣሉ። የታመሙ ሰዎች ይፈወሳሉ። በግራ መጋባት ያሉ ሰዎች ነፃ ይወጣሉ። እስኪ አንድ ሰው ከኔ ጋር ኢየሱስ ይበል። ድገሙልኝ። እዚህ ጉባኤ ውስጥ አገልጋዮች አላችሁ። በተለያየ መንገድ የእግዚአብሔርን ሥራ የምትሰሩ፣ በተለያየ ሁኔታ የእግዚአብሔርን ሥራ የምትሰሩ ሰዎች አላችሁ። እነግራችኋለሁ፣ በስደት ውስጥ እግዚአብሔር የራሱን አጀንዳ ያከናውናል። ስደት ለግለሰቡ አይመቸውም፣ ለባለቤቱ ለጌታ ግን ይመቸዋል። በኢየሩሳሌም ከተማ የተነሳው ስደት ለነ ጴጥሮስ፣ ለነ ዮሐንስ፣ ለነ ፊሊጶስ አልተመቻቸውም። ለክርስቲያኖች አልተመቻቸውም። ለእግዚአብሔር ግን ተመችቶታል። እሱ ከከበረ ደግሞ ይበቃል። የመጨረሻ ግባችን እግዚአብሔርን ከፍ ማድረግ ነው። እኛ የምንሰብከው የትንሣኤ ጌታ ነው። ሞትን ያሸነፈ ጌታ ነው። አጠገብ ያለውን እኛ የምንሰብከው ኢየሱስ በልልኝ። ተረት አይደለም፣ ወሬ አይደለም፣ ውሸት አይደለም፣ እውነት ነው። ይሰራል፣ ይፈውሳል፣ ይሰራል፣ ይከፍታል፣ ይዘጋል።